ዘረኝነት የህገ መንግስት ድጋፍ ሲኖረው መጥፎ ነው። ዘረኝነት በፓርቲ ሲደራጅ በጣም አደጋ ነው። ሰውን ልትገለው ከፈለክ መጀመሪያ ክብሩን ነው መግደል ያለብህ። ባሪያ ገዢዎች ድሮ በመጀመሪያ ያንድን ባሪያ ቋንጃውን አይደለም የሚሰብሩት፣ አእምሮን ነው የሚሰብሩት። ሰው ገለ ታቃለህ ነው ሰው ገድ ይያለከው። አህ ኢንተረስት ከዛላ እንዴ ወታደርከው ከአመት እኮ ስመገደል አይቀርም ነው ጣላት ነው የገደልኩታል። እኔ ብጤ አይደለም ማለት ቆጥኔ ለማን እኔ ብጤ አይደለም እኔ ብጤ ማለት እኔ የሚመስል ማለት ነው አይደል? ስለዚህ እንደኔ ሰው ነው ለማለት ቆደ እቺ ማቆለጳብሻ ነች ሌላ ነገር ነች አይደል? ቲቪው እኮ ፖፖ ነው የሚል ሲያጆከር ምን ማለት ነው ስለው የሳሙና ማስተዋቂያ በዛ ማለት ነው አይደል? በቃ ልብስ ሲታጠብ ነው ማለት። አሁን ደግሞ እንትናችን እኮ አሁን በቃ ቲቪያችን እኮ ምናምን መቄዶኒያ ሆነ አለኝ አንድ ቀን ደግሞ አንዱ ማለት ነው። ዘፈኖቻችን ማከብ ውስጥ ሰርቶ መክበር ሰርቶ የተሰረሰው ጣንካራ ሰው ለምን አይዘፈንለትም? ለእንደዚህ አይነት ነገሮች ድሮ ይቻል ነበር ገ ስለ ገበሬው ይዘፈናል። ጥንካሬው አርሶ አደሩ ወል እንዲህ አይነት ነገሮች ነበሩ። አይናችን ይያየ ጤፍ 5000 ገብ ጤፍ 5000 ገብ አሁን እኮ መጠየቅ እኮ አለበት። ሜቢ አንድ የጤፍ ባለሙያ አንድ ቀን መጠየቅ አለብን። እኔ እንኳን በማውቃት የርሻ የኔ ውቀት እንኳን ያንድ ኩንታል ጤፍ የማምረቻ ዋጋ 1000 ብር እንደማይሞላ አውቃለሁ። ህገ መንግስቱን ታቋለ ሲባል አዎ የትኛውን ታቃለ ሲባል አንቀጽ 39 ነው የሚለው። ምናልባት ለአድማጮቻችን ብዙ ጊዜ ግልጽ በደፈናው ዝም ብለን እንለዋለን ምክንያታዊነትና ሳይንስ እስኪ ትንሽ እሱን አሁን ምክንያታዊነትና ሳይንስ ስንል የሰው ልጅ ትልቁ ፋካልቲው ያምሮ ምክንያታዊ ነው። ይሄ ማለት ምን ማለት ነው? ከእውናዊ ዓለም ጋር የሚገጥም አስተሳሰብ ማለት ነው። ከእውናዊ ዓለም የሚገጥም አስተሳሰብ ማለት ምን ማለት መሰለ? ለምሳሌ ግብርና ጋር ከእውናዊ ዓለም የሚገጥም አስተሳሰብ ምንድነው? ዘር የሚባል ነገር አለ፣ መሬት የሚባል ነገር አለ፣ ውሃ የሚባል ነገር አለ፣ ሙቀት የሚባል ነገር አለ። እነዚህ አንድ ላይ ተገናኝተው እንክብካቤ ከተደረገ አንዲት የዘራህት ዘር 1000 ፍሬ ሆና ትወጣለች ነው። ይሄ ነው ምክንያታዊነት በግብርና። በኢኮኖሚክስ ምክንያታዊነት ማለት በቢዝነስ ስራ የሚባል ነገር አለ። ስራው ግብአት አለው፣ ወጪ፣ የሰው ጉልበት፣ ካስፈለገ መሬት፣ ሌሎች ነገሮች አንድ ላይ ሆኖ ማኔጅመንት የሚባል ማኔጅመንት ኦርጋናይዜሽን ከተፈጠረ ያወጣው ጠቅላላ ወጪ የመቶ ብር ሆኖ የምታገኘው ገቢ ግን ከመቶ ብር በላይ ይሆናል። ይሄ ምን ይባላል? ፕሮፊት ይባላል። ይሄ ነው ምክንያታዊነት። ወደ ሰብአዊ መብት ስትሄድ የሰው ልጅ ሰው በመሆኑ ብቻ ያገኘው ማንንም የማይሰጠው ማንንም የማይከለክለው በህይወት የመኖር መብት ትክክለኛነት አለው። መብት የሚባል እንደውም ራይት የሚባለው መብት ሳይሆን ራይት እኮ ኮሬክት ማለት ነው፣ ትክክል ማለት ነው። ሰብ ትክክል ነው። ሂውማን ራይት ማለት ሰብ ትክክል። ትክክል የሆነው ሰብ ማን ነው? ትክክል የሆነው ሰብ በትክክል የሚያስብ ነው። ትክክል የሆነው ሰብ ምክንያታዊ ነው። ትክክል የሆነው ሰብ የግለሰብን የማይነካ የግለሰብ ሉዓላዊነት ማክበር ነው። እሱንስ እንደ ህዝብ ስትኖር በህግ የበላይነት መደገፍ ነው። በኦርጋናይዜሽን ነው መደገፈው። ከከፈለኝ ጋር ስናወራ ነበር። ለምሳሌ ድንቁርና፣ ክፋት፣ ጽንፈኝነት፣ ዘረኝነት እንደ ግለሰብ ባህሪ ችግር የላቸውም። አሜሪካን ሀገርም አለ፣ ስዊድንም አለ። እዚህም ሊሉ ግለሰብ ሲሆን ችግር የለውም፣ ችግር የለውም። እነዚህ ግን በድርጅት ሲኖሩ ጣጣ ነው፣ ተደራጅተው ሲኖሩ ችግር ነው። ዘረኝነት የህገ መንግስት ድጋፍ ሲኖረው መጥፎ ነው። ዘረኝነት በፓርቲ ሲደራጅ በጣም አደጋ ነው። ገብቷል? ጽንፈኝነት ኦርጋናይዜሽናል ድጋፍ ሲኖረው ተቋማዊ ሲሆን አደገኛ። ስጋና ደም አጥንት ይኖረዋል ማለት ነው። ኤግዛክትሊ። በፊት ሐሳብ ብቻ ነበር። ሐሳብ ግን መዋቅር ከተሰጠው ችግር ነው። ስለዚህ እኛ ምክንያታዊነትና ሳይንስ በግራ እግር፣ የግለሰብ ነፃነትና የህግ የበላይነት በቀኝ እግር የምንለው ለምሳሌ ቢዝነስ ሲሆን ምን ማለት ነው? ወይ በፒኤልሲ ወይ በሼር ካምፓኒ ወይ በኮኦፐሬቲቭ አደራጅተ ስታመርት ያን ጊዜ ፓወር ይኖረዋል ማለት ነው። እርዳታ ምክንያታዊ ነው ወይ ነው ጥያቄ? ሳይንሳዊ ነው ወይ ነው? የሰው ልጅ እያንዳንዱ ሰው አስቦ አምርቶ ባመረተው ምርትና ስንል የሚያመርተው ነገር እውቀት ሊሆን ይችላል፣
ህክምና ሊሆን ይችላል፣ ስንዴ ሊሆን ይችላል፣ አርት ሊሆን ይችላል። የሚያመርተው ነገር ግልጽ ነው። እንደዚህ አምርቶ ተደስቶ በክብር መኖር ያለበትን ሰው ቁጭ በል ብለህ እጁ ላይ ቻሪቲ እርዳታ እጁ ላይ ጣልጣል ማድረግ ክብሩን መንሳት ነው። ደምሳ ሞዮ ዴዴድ በሚለው መጽሐፉ በልጆቻችን ኢትዮጵያም ሪቪው ባረግ ነው መጽሐፉ። እርዳታ ክብርን ይሰብራል። ኢስ ኤ ሶፍት ዌይ ኦፍ ኪሊንግ። ለስለስ ያለ ሰውን መግደያ መንገድ ነው። ሰውን ልትገለው ከፈለክ መጀመሪያ ክብሩን ነው መግደል ያለብህ። ባሪያ ገዢዎች ድሮ በመጀመሪያ ያንድን ባሪያ ቋንጃውን አይደለም የሚሰብሩት፣ አምሮን ነው የሚሰብሩት። ያ እንደዛ ነው። መጀመሪያ እኮ በወታደራዊ ሳይንስ ውስጥ ምን አይነት ነገር አለ? አንድ ወታደር የሆነ ሰው ስናወራ ሰው ገለ ታቃለ ምንም ሰው ገድ ይያለቀማ። አ ኢንተረስቲንግ። ከዛ አለ እንዴ ወታደር ኮንክ ያመት እኮ ስም ገደለ አይቀርም ምንም ሰው ጣላት ነው የገደልኩት አለ። ኤክዛክትሊ። መጀመሪያ ያን ሰው መሆኑን ነገር ታወርደዋል ወደ ጣላት። ጣላት ስትመጣ ጣላት ወርዶ ጣላት ከቦ ጣላት መጥቶ ጣላት ተኩሶ ጣላት እንዲብሎ በሚለው ነገር ውስጥ ከዛ ላይ ማንነቱን ትገለዋል የሚለው ነገር ስላ አሁን ያ ሰው ስትገለው አንተ ጣላት ይገደልኩ ነው እንጂ የምትለው ሰው ገደልኩ አትልም። በሚሊተሪ ሳይንስ ውስጥ እንደዚህ አይነት ነገሮች አሉ። ኤግዛክት። ክብርም ይሄ ለማንም ክብርህንም ይነካል። በጣም ከዛ በኋላ ምንም ነገር ማድረግ እንደማትችል አይነት ስሜት ይሰማል። እኔ ምን ሰጣችኋለን እኮ አሪፍ ቅዱስ የሚመስል በነገራችን ላይ አንዳንድ ሰዎች ሊያናደድ ይችላል። የሆነ ልጅ አንድ ቀን ሲናደድብኝ ነበረ፣ ጥሩ ጓደኛዬ ነው። እኔ ብጤ አይደለም አልኩት። ቢኮዝ እኔ ለማኝ እኔ ብጤ አይደለም። እኔ ብጤ ማለት እኔን የሚመስል ማለት ነው አይደል? ስለዚህ እንደኔ ሰው ነው ለማለት ከሆነ እቺ ማቆለጳጳሻ ነች፣ ሌላ ነገር ነች አልኩ። እንዴት ማቆለጳጳሻ ይሆናል? እንዳንተ ሰው ወደ ነው እንዴት ማለት እንደኔ ሰው መሆኑ ምን ለጥያቄ ይቀርባል? ሂዝ ኤ ሂውማን ለጥያቄ አይቀርም። እሱ ላይ ምን ዴፊኒሽን ምን ወሬ ይፈልጋል? እኔ ጋር የቆመው ሰው ይቆም ሰው ነው። በእውነት የኔ ብጤ ነው ብዬ ካሰብኩ ማድረግ ያለብኝ 10 ሳንቲም እና 1 ብር እጁ ላይ ጥዬ ሳይሆን መሄድ ያለብኝ ለምንድን ነው እዚህ ደረጃ ያደረስከው ለምንድን ነው ብዬ። የእውቀት ችግር ከሆነ እውቀት የሚያገኝበት ነው፣ ግልጽ ነው። የካፒታል ችግር ከሆነ ካፒታል የሚያገኝበት ነው። ያንን ነው ማድረግ ያለብኝ። በነገራችን ላይ ጠዋት ወደዚህ ስመጣ በጣም የልጆቻችን ኢትዮጵያ በጣም አድናቂ የሆነች ልጅ ልክ ይሄ ሴሌብሪቲስ ሲያገኙ ሰዎች እንደሚያስቆሙት አይነት አስቆመችኝና ከዛ በኋላ በጣም ፕሮግራሙ እንደምትጠቀሽልኝ አንዳንዶቹ የሰማሻቸው የምትወጃቸውን ፕሮግራሞች ብያት ብዙዎቹን ነገረችኝ። ምንድን ነው የምትሰሪው ስላት ሪሰፕሽኒስት ነኝ ግን ወተር ኢንጂነሪንግ ግራጁዌት አድርጌያለሁ። በጣም ነው ደስ ያለችኝ፣ በጣም ነው ያደነቅኳት። ምክንያቱም በወተር ኢንጂነሪንግ ስራ እስከማገኝ ብላ አለመነችም፣ ልመና አልወጣችም። ምንድን ነው የምችለው ብላ እና ምንድን ነው አሁን ስራ የማገኝበት ቦታ ብላ እንትም ብላ። ከዚህ በፊትም አንድ ልጅ ልክ እንደዚሁ ይህም ልጅ ወተር ኢንጂነሪንግ ነው አዳማን ያገኘሁት፣ ሪሰፕሽኒስት ነው። ቤት ውስጥ አዳማ ራስ ውስጥ እንዲህ ስታይ ዘ ቤስት ሪሰፕሽኒስት ነው ይሄ ልጅ፣ ሰምቲንግ ሊኖረው ይገባል ብለን ምናምን ጠየቀን። በኋላ መቶ ፈገግ ምናምን ሲል ሰላም ነህ ደህና ነህ ስለው ያው አቃለው ምናምን ብሏል። ምን ለእንዴት የልጆቻችን ኢትዮጵያ ምናምን አለና ልጁ ግን አሪፍ አስተናጋጅ ነው ስለው አዎ ምናምን ትንሽ ላውራ ምናምን ብሎ ሲያወራኝ ይዛን ኢንጂነር 3 አመቱ ነው ብር ያጠራቀምኩኝ ነው አለ። እማራለሁ ማስተር ሴንም አለ። ካን ዩ ኢማጂን ምንድነው የዚህ ልጅ እንትን ጠልቶታል፣ እርዳታ ጠልቶታል፣ ልመና ጠልቶታል፣ ዲፔንደንሲ። እቺ ልጅም እንደዛው ነች። ገብቷል። እውነተኛው ምክንያታዊ ሰው ሰው የመሆንን ክብር አውቆ ቀጥ ብሎ የሚቆም ነው። ኢንጂነር ነኝ ከኢንጂነር ስራ ካልሆነ በስተቀር አልሰራም አይልም። የኢንጂነር ስራ ውስጥ ይገኝ ካስፈለገም ይብል ሊቀየር ይችላል። ሴልስ ሆኜ እሰራለሁ፣ ሪሰፕሽኒስት ሆኜ እሰራለሁ፣ ጽዳትም ሆኜ እሰራለሁ፣ ሴኩሪቲ ሆኜ እሰራለሁ። ምግብ ኩኪንግ ጎበዝ ከሆንኩም ሼፍ ሆኜም አበስላለሁ። ሰምዌር ገብቷል። ሱቅ በደረቴም ሆኜ እሸጣለሁ። ምክንያቱም ሰው ማለት ስራ ነው። ስራ ያልሰራ ሰው የሚለውን ነገር አሟላ። እሺ፣ ስለዚህ እንግዲህ አሁን አደባባይ የነበሩ የልመና እንትኖቻችን ጉልበት አገኙ እንበልና ወደ ሚዲያ የመንግስት ስራ ሆኑ፣ ወደ ሚዲያ መጡ። አሁን የመንግስት ስራ ሆኑ። በቃ አሪፍ ከንቲባ የሚታወቀውም እርዳታ በማስፋፋት ሆነ። which is I'm really እኔ በጣም ነው የሚገርመኝ። ገብቷል። አንተ የቡናና የቡና ቡድንና የጊዮርጊስ ቡድንን በትክክል እንዲቋቋም ከፈለክ የኢትዮጵያ ስፖርት ልክ እንደ እንግሊዝ ፕሪሚየር ሊግ ቢዝነስ የሚሆንበትን ስትራቴጂ
መስራትና እሱ ላይ መደገፍ ነው። እሱን ምናልባት የውጭ አማካሪ አምጥተ ገንዘብ ካነሰ ለዛ የውጭ አማካሪ 15 ሚሊዮን ብር ብሰጥሩ። ዝም ብለ ግን የቡናና የጊዮርጊስ ደጋፊዎችን ጠርተ 15 ሚሊዮን ብር ከመንግስት ገንዘብ ላይ ዝም ብሎ መስጠት ግን ለኔ ለኔ ለቡድኖቹ ለጊዜው ሊጠቅማቸው ይችላል። ነገር ግን እኔ ክብር የሚቀንስ ነገር እኔ እንደ ቡና ቡድን ባለቤት ቦል ኮራብዬ ለኮቪድ 100 ሚሊዮን ለኮቪድ እርዳታ የኔ ቡድን ቢሰጥ ነው ደስ የሚለኝ። ቆይ እርሲ ከመፍቴው ማንኛውም መሪዎቻችንም ሆኖ ሁሉ እያንዳንዱ ሊደርሺፕ በየማህበረሰቡ በየመኑ ይኖራል። እድር ላይም ሊኖር ይችላል። የትም ቦታ አለ። ሰዎች ልክ ከእርዳታውን እኔ እንደው ስራ ፈጠራው ላይ በጣም እየበረቱ ቢሄዱና እርዳታው በዛ መልኩ ቢሆን ሰዎች ስራ ለመፍጠር ለሚጥሩ ሰዎች በረዳናቸው ሰዎች መርዳት ቢቻል የገንዘብ ተቋማትም ስራ ይዞ ለመጣ ሰው ፋይናንስ መደረግ ቢቻል ግን የምትሰማው ተቃራኒው ነው። ተቃራኒው ነገር ነው የምትሰማው። የሃይማኖት አባቶቻችንም አሁን ለምሳሌ በክርስትና ውስጥ ሊሰራ የማይወድ አይብላ የሚባለው ነገር ጮሆ መነገር መቻል አለበት። እያንዳንዱ ሰው አባቶቻችን እኮ ገዳም ውስጥ እንኳን ቢሆኑ ቆብ ስራጣ በነክሲ ቆቀዶ ይሰፋል ለምን እንደተባለው አለ መስራት አትችልም ለማለት ነው። ስንፍና ኃጢያት ነው ያመጣል። ስለዚህ ስንፍናን መዋጋት እርዳታ በዚህ ክብርን በሚነካ መልኩ ለውጥ ለማያመጣ መልኩ ከማድረግ እሱን ስፖንሰር ማድረግ ትቶ ማንኛውም የበላይ አመራሮች የሃይማኖት ሊሆን ይችላል የፖለቲካ መሪዎችም ሊሆን ይችላል የሶሻልም በየቦታው ላይ ያሉት መሪዎች ሊሆን ይችላሉ ፕሮሞት ማድረግ ያለባቸው ስፖንሰር ማድረግ ያለባቸው ቢዝነሱ ላይ ነው። ልክ ጳውሎስ እኔ እናንተ ላይ ሸክም እንዳልሆንኩ ታውቃላችሁ ድንኳን እየሰፋ ነበር ስብከት ሲሰብክ ነበር። እንደዛ ሁሉም ሰው የራሱን ስራ እየሰራ ሌላውንም ስራ መስራት አለበት። አዎ የተረፈው ሰው ካለ ልክ እንደ ፈረንጆቹ ይሄ ኤንጅል ካፒታል ሚሉት አለ ፈረንጆቹ ኤንጅል መልአክ ማለት ነው። የመልአክ ካፒታል ይሉት አለ ፈረንጆቹ ኤንጅል ካፒታል ምን ማለት ነው? ለምሳሌ አሁን አዲስ አበባ ውስጥ ገንዘብ የተረፋቸው አውታሞች ብር ያላቸው ሰዎች በትክክል አገራቸው መርዳት ከፈለጉ ገንዘብ ይተርፋል። ግን ማለት ከስራቸው ከሚኖሩበት የሚተርፋቸው በጣም ብዙ ሰዎች አሉ። መትረፍ ስለ የሆነ ተርፈ ምጥሎ ማለት ያለው ከጉለትም ልታረጋግጥ ትችላለህ። ከጉለትም በጀት ይዘም ስራ ይብለም ልታረጋግጥ ትችላለህ እንጂ ልክ ነው ኢንቴሪ የተረፈ የሚባል ጨዋታ አይደለም ማለት ያ እሱ የደርግ አሳሰብ ሊሆን ነው። ትርፍ ቤቶች ብሎ ከሰው ላይ ወሰደው ማለት ነው። ስንት ቤት ነው ትርፍ የሚባለው? ለሰሪው እኮ የራሱ ነው። ምንድነው ትርፍ? የራሱ ነው። 10 ቤትም የሰራ ሰውዬ ለፍቶ የሰራው ነው። ዘርፎ የሰሩት ካለ ትርፍ ቤት ስለማውረስ ስለዋጅ አለ ማውራት ያለብህ። የዘረፉ አሉ ብለ በወንጀል በፖሊስ በወንጀል የተገኘ ብር ብለ ነው መጠየቅ ያለብህ እንጂ ትርፍ ቤት ብለህ ግን ህግ አውጥተህ ማለት ነው። አንድ ሰው ከአንድ ቤት በላይ ይኖራል። ኢቭን አንድ ግቢ ውስጥ እኮ ግማሾቹን ክፍሎች ቆርጠህ ለቀበሌ ግማሾቹን ደግሞ ቤተሰቡ ተጨናንቆ እንዲኖር ይሄ የውርደት ታሪካችን ነው። ትርፍ የለም። ግን ወደ ኤንጅል ካፒታሉ እንመለስና ሰዎች ገንዘባቸውን አምጥተው ፕሮግራም አዘጋጅተው ስራ ፈጣሪዎችን ፋይናንስ ያደርጋሉ። ይሄ ነው ኤንጅል ካፒታል የሚባለው በሌላው ዓለም። እና በቃ አንተ ስራ እየሰራ ከሆንክ በአንድ ወይም በሌላ መንገድ ገንዘብ ታገኛለህ ማለት ትደገፋለህ። ኢንቨስት ያደርጋሉ፣ ሼርን ይወስዳሉ፣ አብሮ ካንተ ጋር ሼር ይካፈላሉ፣ ኢንቨስት ያደርጋሉ። ኤንጅል ይባላሉ እነዚህ። እና በጣም በኢንፎርማል ደረጃ ነው የሚሰሩት። አሁን ህጉ ምንም አሁን አጥሩ የሆነ እየመጣ ካፒታል ቬንቸር ማለት ነው። ሌላው ቬንቸር ካፒታል አለ ገባ ኢኩዊቲ ካፒታል የሚባል አለ። የሼር ላይ ኢንቨስት ማድረግ ባንኮቹ ስፖንሰርሺፕ እና ምናምን ላይ ብቻ መንደፋደፍ ሳይሆን የተወሰነች ከትርፋቸው ውስጥ በጠቅላላ ጉባኤም በምንም አሳምነው ያቺን ፓርት እያመጡ ባይ ዘ ዌይ ዳሽን እዚህ ላይ ሰራው ጥሩ ስራ አለ። ትልቅ ነገር ጀምሯል ዳሽን ታክሚ ባል ይገባል። አወዳድሩ በጣም ለብዙ ወጣቶች እየደገፉ ነው። 100 ሚሊዮን ብር ነው የመደቡት። ዛቲስ ቢግ ትልቅ ነገር። ዛቲስ ሌሎችም ይከተላሉ ብዬ ተስፋ አደርጋለሁ። ይከተላሉ አዳዲሶቹም እኛም እናመጣቸው ባንኮች እንደዚህ መግባታቸው አይቀርም። የትኛው ባንኮች? ሳና ባንክ። እሺ ከብዙ መንግስታዊ ካሉ ተቋማት ጋር ሰርተሃል፣ ዓለም አቀፍ ድርጅቶች ጋር እርዳታ አትርዱን ብለህ ታውቃለህ? ለመሰለ ይኸውልህ እርዳታ በመጀመሪያ ኔሞች አሉት። ሂማኒታሪያን ኤድ ይባላል። ሂማኒታሪያን ኤድ ማለት የሰብአዊ እርዳታ ማለት። ለምሳሌ አሁን አንተ ደቡብ ሱዳን ሄደህ ያ ሁሉ ሰው ጦርነት ተፈናቅሎ
ሰዎች ለማረስ ፋታ አጥተው ከዚህም ጥይት በሚተኩስበት ሀገር ሴቶች በሚደፈሩበት ሀገር ምናምን ለእንደዛ አይነት አከባቢ እርዳታ ያስፈልግም አይባልም። ስለዚህ ያጭር ጊዜ እርዳታው ሂማኒቴሪያኑ ላይ እየሰራ ዋናው ግን ዴቨሎፕመንት እንዲመጣ ልማት እንዲመጣ ኢንቨስትመንት እንዲመጣ ፖለቲካው እንዲረጋጋ ምናምን ስራ መሰራት አለበት። አሁን ኢትዮጵያም ውስጥ አስቸኳይ ጊዜ ምግብ እርዳታ የሚፈልጉ 15 ሚሊዮን ሰዎች አሉ ነው የተባለው። እነዚህ ያስቸኳይ ጊዜ ምግብ እርዳታ የሚፈልጉ 15 ሚሊዮን ሰዎች ያስቸኳይ ጊዜ ምግብ ሲሰጣቸው ግን እዚህ ደረጃ ለምን መጡ የሚለው ሶሉሽን ግን አብሮ መሄድ አለበት። መሬታቸው ምናልባት አልሰጥ ብሎ ከጥቅሙ ጮኖ ነው። ስለዚህ ኦፍ ፋርም አክቲቪቲ ኦፍ ፋርም ማለት በቃ መሬት የማይፈልግ ትንሽ መሬት ላይ ሊሰራ የሚችል ዶሮ እርባታ ይሁን ንብ እርባታ ይሁን ሌላ ወይም ደግሞ ሰዎችን ክህሎት አሰልጥናቸው ከተማ ገብተው ተቀጣሪ ሆነው እንዲሰሩ ይሁን እሱ ላይ መስራት አለበት። የነበሩበትን ስታተስ መቀየር አለበት። እርዳታው ያንን መቀየር አለበት። በቃ እርዳታው ያንን መቀየር አለበት። በዚህ አጋጣሚ ግን እኛ እርዳታን እየነቀፈን አይደለም። አስፈልጊ ነው እኮ ግን እንዲሆን የትኛው አይነት አለው ነው ኢመርጀንሲ ራውንድ እርዳታ በሚያስፈልግ ነገር እኛ ጋር ፕሮሞት ሆኖ ተዋውቆ ሚዲያውን እስከመቆጣጠር ድረስ ምን አይነት እርዳታ ማን መረዳት ያለበት እኮ አልኩኮ ማምረት የሚችለው ይሄ መስራት የሚችለው ፕሮፖዛል ጠበኛ ነኝ እንደዚህ መፍጠር ይችላል ምናም ብሎ የሚለው ሰው ራሱ አሁን መንግስት ይርዳኝ እስከማል ደረጃ ተደረሰ። ይሄ ወዴት ነው ሊያስገደን የሚችል? በሰነድ ተጽፎ ፕሮፖዛል በመስራት የሚችል ሰው እኮ መስራት የሚችል ሰው ይችላል። በመኪና እየሄደ ከፈለ በመኪና እየሄደ በትንሹ አቪት ሊሆን ይችላል እንጂ እየሄደ እርዳታ ይሰጠኝ የሚል ሰው በዛ መንግስት ሰብሲዳይዝ ያርገን እርዳታ ይስጠን ማል ደረጃ ላይ ተደረሰ። ይሄ ሜንታሊቲ ወዴት ይወስደናል ነው ወዴት ይወስደናል ነው። አንድ ጊዜ ከሆነ ሰው ጋር አንድ ክፍል ውስጥ እንኖር ነበር እኔ ላይፌ ከዛ ላይ እሱ እዛ ጋር ቁጭ ብሎ ስለነበረ እዛ ጋችን ካልሲ አቀበለኝ ምናምን አልኩት። እርዳታ በሚያስፈልገ ነገር ብቻ እርዳታ ጠይቅ። አንተ ከዚህ ጋር ሄደን እንቃ ማምጣት አትችልም አለኝ። ይችላልው እኮ ይሄ ነገር ግን ምንድነው ወደ አለመቻል ወደ ዲሴብል አይነት ነገር ሜንታል ዲሴብል ነገር ያመጣል። ምንም ነገር በራሴ ማከናወን እንደማልችል አርጎኛል ማለት ነው። እሱ እዛ ጋር ስላለ እንዲያመጣልኝ ነው የምፈልገው። ጥሩ ትምህርት አይደለም ጥሩ ሌሰን አይደለም። ማምጣት ትችላለህ ሄደን አምጣ። ይሄ ነገሮች እያደገብህ ሄድና ትልልቅ ነገሮችንም በራስ መስራት እንደማትችል አይነት ስሜት ይስማል። ልጆች ላይ ያለው ችግር አሁን እሱ ነው። እርዳታ እየተደረገ ያለው አሁን ግን ዜጎች ሰርተው ማፍራት እንደማይችሉ አይነት ስሜት ውስጥ እንዲገቡ ያደርጋቸዋል። ሁለተኛ ደግሞ ሰርተው የሚቀጥሩ ሰዎች የሥራ ድል የሚፈጥሩ ሰዎች እንዴት ነው እየታየ ያለው? ቋጣሪ እየተባለ እኮ ነው ሰዎች እየተሰደቡ ያሉት። ማህበራዊ ሚዲያ ላይ ምናምን ነገር አለ። ያለው ገንዘብ ያለው ሰው አውጥቶ ለከሌ ለአልበተነ ምናምን ካልሰጠ ይሄ ቋጣሪ ይሄ ምናምን ነው የሚባለው እኮ ሰው የሚሰራ ሰው ስራ የፈጠረ ሰው የቱ ነው እንግዲህ በጣም ያገር ችግር የፈታ ሰው ይሄ ምን ድረስ ወሰደን ምን ጥግ ድረስ ወሰደን ነው። እንዲህ አይነት አስተሳሰብ በሁሉም ሰዎች እየደየደ ሲሆን ከምንም በላይ ግን የመንግስት ባህሪ ሲሆን ያስፈራል ያስፈራል። እንዴት የመንግስት ባህሪ ስትል? በቃ ቀላል ስታስቲክስ ሰጠን እኮ የሀገሪቱ ጠቅላይ ሚኒስትር ወይም የከተማዋ ካንቲባ በሁለት አመት ውስጥ ስንት ኩባንያ ጎበኙ ስንት ኤንጂኦ የእርዳታ ጎበኙ ብለ ስታስቲክሱን አምጣ እንደ ጋዜጠኛ አንተ ያኔ እናወራለን። ገብቷል? ስንት አዲስ ኩባንያዎች ሊመርቁ ሄዱ ስንት ስራ ፈጣሪዎችን ራጠሩ ሸለሙ ይሄኖቻቸው እዛው ስፖርት ላይ ሄዶ ተፈቱ የንግድ ጉ ምን ችግር አለበት ተብሎ የንግድ ጉ ላይ ምን ስራ ምን ዲስታንስ ተሄደ አሁን የንግድ ጉ በመሻሻልም በምንም ላይ ስላለ ማለት ስለሱ ምን ሰማን? ገብቷል? ዜናችን እኮ ምንድነው አንድ ሰሞን አንዱ ልጅ እንደቀልድ ማለት ነው ዜናችን ፖፖ ሆነ ምናምን የሚል ቲቪው እኮ ፖፖ ሆነ የሚል ሲያጆከር ምን ማለት ነው ስለው የሳሙና ማስተዋቂያ በዛ ማለት ነው አለ። በቃ ሆነ ልብስ ሲታጠብ ነው ባለ። አሁን ደግሞ እንትናችን እኮ አሁን በቃ ቲቪያችን እኮ ምናምን መቄዶኒያ ሆነ አለኝ አንድ ቀን ደግሞ አንዱ ማለት ነው። ኖ ማለት መቄዶኒያ እርዳታ ያገኛል ኢምፖርታንት አይደለም እያልኩ ኢትስ ቬሪ ኢምፖርታንት። እነሱ አሁን ግን ራሳቸው መቆጣጠር የማይችሉ ሰዎች መረዳት ስላለባቸው ይገባቸዋል። በጣም ጥሩ ነው። በቃ እነሱ በዛ እየሄዱ ነው። ግን ለነሱ የሚሆነው ምርት ከየት ይምጣ? ይሄ እኮ ነው ሎጂኩ። አሜቆዶኒያን አንደላቆ ለማኖር የተንደላቀቀ ትርፍ ምርት መኖር አለበት ሀገሪቱ መስራት አለበት መመረት አለበት ብዙ ኩባንያ መኖር አለበት ብዙ ሰው አመርቶ ገብቷል ሀብት እየተከማቸ መሄድ አለበት።
እየተረፈ እየተከማቸ እያደገ በማይሄድበት ሁናቴ ሰዎች ይያሉ ከየሚረዱበት ኮንዲሽን ሩቅ አይወስደንም። እነሱንም የሆነ ቦታ ያቆማቸዋል ሌላው መታወቅ ያለበት ለምንድን ነው እኛ እየሰሩ ኖረው አንዳንዶቹ ልክ ሲያረጁ ሚደግፋቸው ያጡበት ምክንያት ምንድነው? ይሄም ኢቫሉዌት መደረግ አለበት። እነዚህ ሰዎች ድሮኮ ሰርተዋል። ስለዚህ የጡረታ ስርዓታችን የሞተ ነው ማለት ነው። የኢንሹራንስ ስርዓታችን የሞተ ነው ማለት ነው። የፔንሽን ስርዓታችን የሞተ ነው ማለት ነው። ስለዚህ አሁን ልክ መንግስት ሁሉም ፕራይቬት ሴክተር ፔንሽን በግድ መግባት አለበት ተብሎ በህግ እንደሄደው እኔ መንግስት ማስተዳደሩ ባይመቸኝም ምክንያቱም በሌላው ሀገር የፔንሽን ገንዘብ ተሰብስቦ ነው ወደ ኢንቨስትመንት የሚሄደው። ትልቅ ኢንቨስትመንት ገንዘብ የሚገኘው ከፔንሽን እስቲ ከጡረታ የጥበብ ስራዎቻችንን ለምን አናየም? ዘፈኖቻችን ኮንተንታቸው ያስ ዘፈኖቻችን ስለመረዳዳት ነው የሚያወሩት ስለስራ ፈጠራ ስለመረዳዳት ስለመረዳዳት ብቻ ሳይሆን ስለገፈን ፋል ዘፈን አለ አይደል? ገንዘብ ያለው ስራ አዎ። ከዛ ውጪ ስለስራ ባህላችን የሚያወጡ ዘፈኖቻችን ምን ያህል ናቸው? ተረዳዱ። አሁን ሬዲዮ በትከፍት ከጧት ጀምሮ መረዳዳት ባህላችን በተለይ በዚህ በባህል ጊዜ ያጡትን እንደዚህ ነገሮች እንደዚህ ቀን ሙሉ ነው የሚወራው። ቀን ሙሉ ነው ስኩድ ጥሩ አራት ባል ነው ያለውና ቀኖቹን ስታቲስቲክስ ብታወጣ በአመት እንዳለ ስለርዳታ ነው ነው ስለርዳታ ነው የምታወራው። ቶክ ሾዎቹ በቲቪ የምታያቸውም ነገሮች በሙሉ በርዳታ ተጀመሩ በርዳታ የሚያልቁ ናቸው። ጥሩ ነው። መረዳዳት ባህላችን ነው የሚለውን ቃል ከላይ ጀምሮ እስከታች ድረስ ይባላል። ስራ ባህላችን ነው ለምን አይባልም? የዛን ያህል ለምን አይወራም? ዘፈኖቻችን ማከል ውስጥ ሰርቶ መክበር ሰርቶ የተሰረሰው ጣንካራ ሰው ለምን አይዘፈንለትም? ለእንደዚህ አይነት ነገሮች ድሮ ይቻል ነበር ስለ ገበሬው ይዘፈናል። ጥንካሬው አርሶ አደሩ ወዲ እንዲ አይነት ነገሮች ነበሩ። አገሳ በሬው የገበሬው እንል ነበር ድሮ ቢያንስ። አሁን ግን ስታያቸው በሙሉ ዘፈኖቻችን አዳዲስ የሚወጡት ነገሮችን ባ ዘፈን መዝሙርም ይበዛዋል። ባይ ዘ ወይ ያው ዘፈናቸው መዝሙርናቸው እሱን ተስፋዬ ድረሴን ጠይቀው ዘፈን መዝሙር ሚል አርቲክል አለ ተስፋዬ ወገኔ ድረስልኝ ኢትዮጵያ ማክ ይፈርዳል ምንቅላት ሁሉ ተይዞ ነው ምትገና ወይ ሚኒባስ ላይ ቆሞ ስለ ወገኔ እርዳኝ አንድ እንትን ካርቶን እየተያዘ ምናምን ቀኑን ሙሉ እየሰራ መንፈስህን ሁሉ የሚገል ነገር ነው። ጧት ስትወጣ በቃ ካርቶን ይዘው እነሱም በፐርሰንቴጅ ያገኛሉ ይመስለኛል ልጆቹ ማለት ፕሮሞተሮቹ እንደዛ እንደውም ይሄ አንዱ ምን አለ አንዱ ቢዝነስ ሆነ ይዘፋኝ ማለት ምንም ዌል ኦርጋናይዝድ ያልሆነ ስራ ማይቀጥር ታክስ ማይከፍል የሆነ በደካሞች ላይ የመነገድ ተራ አጸያፊ ንግድ ሆነ። አሁን እንደዚህ የታመሙ ሰዎችን አስተኝቱ የመለመን የምናምን ነገር ማለት ነው። ይሄ ራሱ ሄደ ከጡረታ ከኢንሹራንስ ከካምፓኒ ሳለመስፋፋት ከቢዝነስ አለመስፋፋት ጋር የሚገናኝ ነው ይሄ ማለት ነው። ምክንያቱም ይሄ ስርዓትኛ ሀገር ስለሌለ ነገ ብትታመም አንተም ልመና ነው የምገባው። ዩ ዶንት ሃቭ ኢንሹራንስ ሆስፒታል ብንሰራ አይሻልም? እንደዛ የሚታከሙበት በአገራችን ውስጥ እንዲታከሙ ብናደርግበት አይሻልም? ስራ ፈጣሪዎችን ብናበረታታ አይሻልም? እንደናው እንደነ ክብረታነቱን ብታሳድግ አይሻልም? ከዛ በኋላ ሆስፒታሎች እየተሰፋ በአገር ውስጥ ህክምና እየተስፋፋ ሲሄድ ልመናዎቹም እየቀሩ ይላሉ። ግን ልመናን እንደዋና ስራ አድርጎ ፕሮሞት ማድረግ እንትኑ መንፈሱ ጥሩ አይደለም። ወዴት እየወሰደን ነው? ግን የተመሰረተና የነበረ ፍልስፍና አየሩን ሁሉንም የሰውንም አይምሮ የሥራ መንፈሱንም የቢዝነስ ፈጠራውን ምናምን ሁሉ ተቆጣጥሮ በሐሳው ልቡንም መንፈሱንም እስኪቆጣጥር ድረስ ፕሮሞት ማለት። እሺ እንግዲህ አሁን አመቱን እንዴት የመጣንበት ነገር ያያየን ነው። እስኪ የመጨረሻ የአመቱን ከመዝጋታችን በፊት ወደ ከአዲሱ አመት ምን ተስፋ ታረጋላችሁ ወደዛ ጥያቄ ከመባቴ በፊት የአመቱ የመጨረሻ ሪፖርት ይመስለኛል አፍሮ ባሮሜትር ያወጣው ሪፖርት 69% የሚሆነው ህዝብ የህገ መንግስቱ መሻሻል አለበት 18% የሚሆነው እንዳለ መጥቷል አለበት እንደዚህ አይነት እንትኖች ወጥቷል እና እናንተም እዚህ ላይ ሐሳብ እንድታነሱልኝ ነው። ለምሳሌ የራስን እድል በራስ የመወሰን መብት ምንድነው ፌዴሬሽን ሳይሆን ኮንፌዴሬሽን ነው የሚሉ ሰዎች አሉ። ህገ መንግስቱ ለሶስቱ ማለትም ብሔር ብሔረሰቦችና ህዝቦች 76 ለሚሆኑ ዕቅነት የተሰጣቸው 76 ብሔረሰቦች ለነዚህ ነው መብት የሰጠው። የ60ዎቹ ተማሪዎች ከሶሻሊዝም ያቀነቀኑት ወይም ደግሞ ከዛ ከራሻ የገለበጡት ነው። ይሄ ህገ መንግስት የብሔርን
ጉዳይ ባህልና ቋንቋ እድገትን ከብሄር ጋር አዳቅለው ነው ቀጥታ ከዛ የተተረጎመ ነው የሚሉ አሉ። የህገ መንግስት ቃለ ጉባኤ እንደሚያስረዳን አማራ እንጂ ወሎ፣ ጎጃም፣ ሸዋ፣ ጎንደር ይህ መብት የላቸውም ወይም የኦሮሞ ብሄር እንጂ የባሌ፣ የአርሲ፣ የሐረርጌ፣ ጅማ ኢሉ አባቦራ ወይም ወለጋ ህዝቦች የራሳቸው በራሳቸው መብት እና እንደዚህ ህገ መንግስቱ ላይ የተለያየ ውስብስብ ችግሮች እንዳሉ ይነሳሉ። አጠቃላይ ግን ህገ መንግስቱ መሻሻል አለባቸው። ለኔ በግሌ አንሷል 69 በመቶ ህገ መንግስቱ መሻሻል አለበት የሚሉት የሚያስቡ። አዎ እስኪ እናንተ ጋር 69% አፍሮባሮሜትር ኮስተደው ኢንተርቪው ካደረጋቸው ሰዎች ውስጥ ነው 69% ዎቹ እንደዛ ብሎ እኔ በቂ ነው ባይ ነኝ ማለት አንሷል ብዬ አይደለም። ምክንያቱም እንግዲህ 69 ከእያንዳንዱ 100 ሰው ኢትዮጵያ ውስጥ 69 እንደዚህ ያሰበ ስለዚህ በ31ዱ በሚያምንበት ህገ መንግስት 69 መመራት በምን መልኩ ያስተያየው ቁጥሩ የትልቅ ማጆሪቲ ነው። ቀላል ማጆሪቲ አይደለም ለኔ። ግን ደግሞ ያው ይሄ ደጋግመን ብለናል። በተለይ እኔ ከኢኮኖሚ እድገት ጋር ተያይዞ የብሄር ፌዴሬሽኑ ለሆነ ብሄር ለሚባል ስም መሬት ላይ ካርታ ስሎ ከዚህ መሬትና የብሄር ማንነት እንዲገናኙ የተደረገበትና እንዲቆራኙ የተደረገበት መንገድ ከቅድም ጀምሮ ዛሬ ስናወራ ያለነውን በሙሉ ከድህነት የመውጣት ኢኮኖሚውን የማሳደግ ሀብት የመፍጠር በነጻነት ከኢትዮጵያ ጫፍ ጫፍ ዜጎች ተንቀሳቅሰው የመስራት ንብረት የማፍራት የመምረጥ መመረጥ ሙሉ የሉዓላዊ መብታቸውን በብዙ መልኩ አደጋ ላይ የጣለ ነው ለኔ። በብዙ የብሄር እንትኑ ጋር የተያዘው ነገር በብዙ ክልሎች ሁለት አይነት ዜጋ ይፈጥራል። የዛ ክልል ብሄር ነኝ የሚለው ሰው ዜጋ አንድ ከዛ ውጭ ያሉት ዜጋ ሁለት አይነት ነገር የሚፈጠር ነው የሚል እምነት አለኝ። ትክክለኛ ፌደራልም አይደለም እውነት ነው ኮንፌደራል ነው የሚመስለው የሚል እንትን አለኝ። እንደገና ደግሞ ስኬሪ የሆነ ማንንም ብሄር በፈለገ ጊዜ ብድግ ብሎ ወይም አንድ ክልል ብድግ ብሎ ከኢትዮጵያም መነጠልም መገንጠልም ምናምን ይችላል ምናምን የሚለውም ነገር ሲግኒፊካንሱ አይገባኝም። እና እንደ አገር በቃ አንድ አገር መሆናችንን ብዙም ለድርድር ለጥያቄ ለወሬ ባናቀርበውና አሁን ቴብላችን ላይ ያሉትን ችግሮች ድህነት የምግብ እጥረት አይናችን እያየ ጤፍ 5000 ገባ ጤፍ 5000 ገባ አሁን እኮ መጠየቅ እኮ አለበት ሜቢ አንድ የጤፍ ባለሙያ አንድ ቀን መጠየቅ አለብን። እኔ እንኳን በማውቃት የርሻ የኔ እውቀት እንኳን የአንድ ኩንታል ጤፍ የማምረቻ ዋጋ 1000 ብር እንደማይሞላ አውቃለሁ። 1000 ብር አይሞላ ያንዱ ኩንታል ማምረቻ የጤፍ ማምረቻ ዋጋ ሲሸጥ ግን 5000 ብር 5000 ገብቷል። ለምን ብትል አሁን ምርት የለም ማለት ነው። ይሄ የአቅርቦትና ፍላጎት ከፍተኛ መዛባትና ኢንፍሌሽን ነው ማለት ነው። ገንዘብ ዝም ብሎ ሲስተም ውስጥ የሚረጭ መንግስት ያለ ገደብ የሚያትመው ብር አለ ማለት ነው። ስለዚህ ይሄ ህገ መንግስቱን ሪቪዚት ማድረግ በጣም በሰከነ መንገድ በሰለጠነ መንገድ ፖለቲከኞች ምሁራን ሌሎችም መሪዎች ተወያይተው ተደራድረው ቢያደርጉት በጣም ጥሩ ነገር ነው ብዬ አስባለሁ እኔ። አዎ እኔ እንግዲህ ጠቅለል ባለ መልኩ ሳየው ህገ መንግስቱ በተግባር ተፈትሿል ወይ? እንግዲህ 27 25 አመት ሆኗል። አሁን በዚህ አመት 25 ለምሳሌ ተፈትሿል ስትል እኔ ብዙ ጊዜ ዶክተር ማነሳው ጥያቄ አለ ተፈትሿል ስትል ለምሳሌ እድገት ይለካል አለ በ27 ወይ በ29 በ30 አመት ውስጥ አገሪቷ ውስጥ ምን ያህል አስፋልት በኪሎ ሜትር እንደተሰራ ይታወቃል። ይሄ እድገት ነው። ምን ያህል ግድብ እንደተሰራ ይታወቃል። ምን ያህል መስኖ እንደተሰራ፣ ምን ያህል ትምህርት ቤቶች በቁጥር ማለት ነው ይታወቃሉ። ህገ መንግስቱ እንደዚህ ይለካል። ህገ መንግስቱ የሰጠን ጸጋ ይሄ ነው። ግን ተተግብሯል ስትል ከፈ ምን ማለት ነው? በስራ ላይ ለምሳሌ አንቀጽ 39 አሁን ብዙ ሰው ብዙ ኢትዮጵያዊ እውነት ለመናገር ህገ መንግስቱን ታውቃለህ ሲባል አዎ የትኛውን ታውቃለህ ሲባል አንቀጽ 39 ነው የሚል አንድ ጊዜ በሬዲዮ የሚያስፈራውን ነው የሚያስተውሰው ሰው የሚፈራውን ነው የሚያስተውሰው። በቃ አንቀጽ 39 ምን ይላል ስትለው በደንብ እንትን አይልም በቃ መገንጠል ይላል ነው የሚል እና እንደዚህ አውጥቶ ነው የሚያቀርበው ከነሙሉ ስዕሉና ከነሙሉ እንትኖቹ ጋር። እኔ ያወጡት ሰዎች ራሳቸው አሁን ባለፈው ነው ለምሳሌ የምርጫ መራዘምና ለመረዘም ጉዳይ የህገ መንግስት ትርጉም በተነሳበት ሰዓት
የህግ ሰዎች እንዴት አይነት የተለያየ ነገሮችን ሲተረጉሙት እንደነበር መፈተሽ ማለት ያን በስራ በተቋር ማለት ህግ ምርጫው ማራዘም ይቻላል ሳይራዘም የሚባለው ነገር እስካሁን ድረስ ያው የእንትኑ የተለያየ ትርጉም ነበር ሲተረጉም የተሰጠው እስካሁን ድረስ አልተፈታም አሁን ያ ነገሮች ማለት በመንግስት ደረጃ የተያዘ አቋም አለ በሌላው ደግሞ ድካ አይደለም የሚላል ምን አለ እንትኑ ይሄ ምልልሱ እንደቀጠለ ነው እኔ እንደዚህ አይነት ነገሮች አንቀጾች መኖራቸው ማለት መኖራቸው ብዙ እንትን አይደለም መገንጠላውን እዛ ላይ መኖር አንድ ጊዜ 92 አመት ተብሎ ይመስለኛል አንድ ፖለቲከኛ ስትናገር ቢኖርም መገንጠላ ቢኖርም አይሞቀንም ኖርም አይበርደንም አይነት ነገር ስትናገር ሰምቻታለሁ እና እኔ ቁልፉ ጥያቄ የመሬት ጥያቄ ይመስለኛል የመሬት ባለቤትነት ጥያቄ መሬትን ከማንነት ጋር ማያያዝ ተመልሷል ወይ አልተመለሰም ወይ የሚለው ነገር እኔ ብዙዎቹ ይፈሩታል ተነስቶ መወያየት አለበት አይሁን እንዳለው ይቀጥል መሬት ላራሹ በሚለው የመንግስት ሆኖ ይቀጥል ላራሹ ሆኖ አለ ነው መሬት ላራሹ እኮ ማለት ላራሹ አለ የሚለው ነገር መፈተሽ አለበት መጠየቅ አለበት ምን ማለት ነው መሬት የህዝብ ነው ስትል ምን ማለት ነው መሬት የቤተሰቦች ነው ስትል ምን ማለት ነው ኬንያ ስትሄዳው ለምሳሌ ኬንያ ውስጥ መሬት የግለሰብ ኤግዛክትሊ ነው የውጭ ሀገር ዜጋ ነው በሊዝ የሚከራየው ለ99 አመት የውጭ ሀገር ዜጋ ከሆንክ በሊዝ መሬት መያዝ መብታል ከጻርባ እንደዚህ ይመስለኛል የኬንያው ለምሳሌ እኔ ገበሬ ብሆን አንድ ኢንቨስተር ማጥቶ ኬንያዊ ከሆንክ መሬት የራስህ ነው ገባኝ ግን አሁን እኔ አንድ ገበሬ ኮዬ ወይ ኬንቶ ወይ ምኖር ገበሬ ነኝም በልና ስለዚህ አንድ ኢንቨስተር ማጥቶ ከኔ ላይ በሊዝ ከግለሰቡ ላይ አይደለም አንተ ኬንያዊ ሆነ እዚሁ ኬንያ ውስጥ ኬንያ የትኛው ምድር ላይ ብትሄድ መግዛት ትችላለህ መለወጥ ትችላለህ መሸጥ ትችላለህ ማረስ ትችላለህ እንትን አይደለም ግን አንድ የውጭ ሀገር ዜጋ ኬንያዊ ያልሆነ ህንዳዊ ከመጣ ህንዳዊ ከመጣ ግን በሊዝ ለ99 አመት የመሬት ይሁን ከግልም ይሁን ከምንም በሊዝ ነው የሚወስደው በሊዝ ነው የሚወስደው የራሱ ማድረግ አይችልም ኦኬ ከሊዝ ውጪ መብት የለው የውጭ ሀገር ዜጋ ከሆነ አሁን ኢትዮጵያ ውስጥ በሊዝ እየተከራየ ያለው ማን ነው ኮምፒውተር ስታደርግ አዲስ አለማየው አንድ ጊዜ አዲስ ዘመን ላይ መስለኛል አንድ ርዕስ አንቀጻፉ ሰው እንደ ጎረቤቱ ይኖራል ማለት ነው ደጎረቤቱ አንዳንድ ይኖራል በእኛ ሰው እንደቤቱ እንጂ እንደጎረቤቱ አይኖርም አይደል የሚባለው እሳቸው ግን እንደጎረቤቱም ይኖራል ብለው የኬንያን እንዲመስል ነገሮችን አምጥተው እዛ እንደዛ ማድረግ እንችላለን እንደዛ መኖር እንችላለን የሚል ሐሳብ ያለበት ርዕሰ አንቀጽ ጽፎ ነበር በንጉሱ ጊዜ እኛም አሁን እንደዛ አይነት ነገሮችን ማየት ኢኮኖሚስቶች ህገ መንግስቱ አልተሞከረም ወይ እንዴ ህገ መንግስቱማ ፍሬውን አየነው እኮ አላየንም አሁን በተለያየው ከብሔር ጋር ተገናኝቶ በተግባር አላየነው በዚህ ሁለት አመት ውስጥ በዚህ ሁለት አመት ውስጥ አሁን እየተፈተሸ ጉድለቶቹም እየታዩ ናቸው አሁን ኮቪድ እስከሚመጣ ድረስ ምርጫ ማራዘም በሚመርበት ነገር ችግር ሊመጣ ይችላል ብለው እንኳን አላስቀመጡም እኮ በዛን ሰዓት ምን አስባችሁ ነበር ሲባል አላሰብነው ማለት እኮ ረቂቁን ያዘጋጁ ቃለ ጉባኤ ሲጽፉ የነበሩ ሰዎች ተጠይቀዋል ያኔ ምን አይነት ሐሳብ ተይዞ ነበር እንዲያን ነገር ይመጣል ብለን አላሰብነው በየአምስት አመቱ ሊካሄድ ይችላል ለምሳሌ ጦርነት ቢያጋጥም ወይ እንደዚህ 92 አመት ምረት እንዲያና ችግር አጋጥመው ነበር አንደኛ ድርቅ ነበር ሁለተኛ የኢትዮጵያ ጦርነት ነበር ሶስተኛ 92 ምርጫ ነበር እንግዲህ ሶስቱም ተካሂዷል አገር ተወራ ነበር በሰዓት ውስጥ ማለት ነው ያ ከምን ፕሪንሲፕል የተነሳ ነው ወይስ ደግሞ ምርጫው ራሱ ምርጫ ነበር ወይ እንዲያን ነገሮች ሊኖሩ ይችላሉ ግን አሁን በተግባር የተፈተነ ያለው በዚህ ጊዜ ውስጥ ነው በትክክል ማለት ነው ስለዚህ የብሔር ፌደራሊዝሙ ለኢንዲቪጁዋል ሲቲዝንን በህይወት የመኖር ንብረት የማፍራት ደስታን የመሻት የነጻነት መብቶች ለግለሰብ አደጋ ላይ እንዲወድቅ አድርጎታል አሁን አድርጎታል ማንነት ከብሔረሰብ ጋር ተገናኝቷል መሬትና ማንነት ተገናኝቷል ስለዚህ እኔ ማንነቴን ከዚህ ተነስቼ አሜሪካን ሀገር ሲሄድ መሬቴን ከለቀኩኝ ማንነቴ ይጠፋል ማለት ነው ወይ? ነው። ማንነት ከመሬት ጋር የሚገናኝ ከሆነ አው እንትኑ የፕራክቲካል እናድርገውና ለምሳሌ አፋር በሚባል ክልላዊ መንግስት ውስጥ ወይም ጋምቤላ በሚባል ክልላዊ መንግስት ውስጥ ሁሉም መሬት የሆነ አፋር ነው ይላል ወይም ደግሞ የጋምቤላ ነው ወይም የኦሮሞ ነው ወይም የሚያድያ ነው ብለናል። ይሄ ፕራክቲካሊ ምንድን ነው ያመጣው? ባለፈው 2 አመት 3 አመት ያየነው
በዛ ብሔር ስም የማይጠሩ ያን ቋንቋ የማይናገሩ ወም ያ ብሔር ነኝ ብለው የማያስቡ ሰዎች በዛ አገር ንብረት አፍርተው ሲኖሩ ህይወታቸውና ንብረታቸው በግልጽ አደጋ ላይ ወድቋል። በግልጽ አንዳንዶች እንደቀልድም መሬቱ የኛ ነው ከፈለጋችሁ ንብረታችሁን ይዙ ሂዱ ይዛችሁ ሂዱ እስከ ማለት ነው። የአንድ ሰው ቋሚ ንብረት ከመሬት ጋር እንዴት ሊነጠል ይችላል? ይሄ አንድ ጊዜ ንብረታችን የኛ ነው የሚሉት እነማን ናቸው? ንብረታችሁን ይዛችሁ ልትሄዱ ትችላላችሁ፣ መሬቱ ግን የኛ ነው። የዛ ክልል ብሔር ነን የሚሉ የነሱ ነው ወይ እኮ እሱን ህገ መንግስቱ ሰጥቶናል ብለው ይላሉ።